ህዋት ሊቀመንበር ዶክተር ደብረጺዮን ገብረ ሚካኤል ራሳቸው ቆስቁሰው በጀመሩ ጦርነት ግራ መጋባታቸውን በወቅታዊ ሁኔታ ላይ አስመልክቶ መግለጫ ሰጥተዋል። አቶ ደብረጺዮን ገብረ ሚካኤል እንዲህ አሉ። አሁን ለየት የሚለው የኤርትራና የኢትዮጵያ መከላከያ ሰራዊት ለክ እንደ መሪዎቻቸው ግንባር ፈጥረው የትግራይ ህዝብን እየወረሩ መገኘታቸው ነው። የሻቢያ ሰራዊትም ተማርከዋል። የፈለገው መስዋዕትነት ከፍለን ትግሉ የሚጠይቀውን ችግር አልፈን መብታችንን ማንነታችንን ደግመን እናረጋጋታለን ሲሉ ዶክተር ደብረጺዮን ገብረ ሚካኤል ተናግረዋል። መቀሌ የመሽገው መግለጫ በማውጣት ያልሰለቹት የህዋት ጁንታ ባወጣው መግለጫ እንዲህ ሲል ጀመረ። የተከበራችሁ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች፣ ከሳምንት በላይ የዘለቀው በአብይ አምባገነን መሪ ከፍተኛ ወረራ በትግራይ ላይ እየተካሄደብን ይገኛል አሉ የጁንታው መሪ። አሁን ለየት የሚለው ግን የኤርትራና የኢትዮጵያ መከላከያ ሰራዊት ለክ እንደ መሪዎቻቸው ባንድ ላይ ግንባር ፈጥረው የትግራይ ህዝብን እየወረሩ ይገኛሉ። የሀገሪቱ አምባገነን መሪ አሉ ጨምረው። ከውጪ ወራሪ ኃይል የትግራይ ህዝብን ለመቀጥቀጥና ለመጨፍለቅ ወስኖ እየሰራ ነው ብለው፣ መሆን የሚገባው ግን ሀገርን ከውጪ ወራሪ ኃይል ለመከላከልና ለማዳን መግጠም ነበረ። የኢትዮጵያ መሪ በተጨባጭ ሀገሪቱን አሳልፎ ሰጥቷል ብለው ጠቅላይ ሚኒስትሩን ነካ አድርገዋል። በዚህ የቀጠሉት የጁንታው መሪ ከባድ የሆነ ታሪካዊ ክህደት ፈጽሟል፣ ይህ ከውጭ ኃይል ኢሳያስ ጋር በማበር መውረር ትልቅ ውርደት ነውም ብለዋል። እዚህ ላይ የህዋቱ ጁንታ የዘነጋው አንድ ነገር ከትናንት ጀምሮ በሀገሪቱ የተለያዩ አካባቢዎች ከሃዲው የህዋት ቡድንን የሚያወግዝ ሰላማዊ ሰልፍ መደረጉን ልብ አላሉም መሰል። ኢሳያስ ደግሞ አሉ ዶክተር ደብረጺዮን፣ ኤርትራን አዳክሞ ኢትዮጵያን እንድትበተን እየሰራ ነው። አስቀድሞም ሀገሪቱ እንድትበተን ኢትዮጵያን የምታስተዳድረው በታትነ ነው እያሉ ከመፎከር አልፎ በተግባርም ሲረባረቡ የነበር ነው። ከዚህ ኃይልም ጋር የኢትዮጵያ አካል የሆነችውን ትግራይን እየወጋ ነው ያለው ሲሉ እና ኢትዮጵያን ሳይሆን ትግራይን ነው፣ እኛ ትግራዋይነን ሀገር ልንመሰርት ነው ሲሉ የነበሩት አሁን በድንገት ኢትዮጵያ ኢትዮጵያ ማለታቸው ጭንቀታቸውን በስፋት ያሳያል። በእልህና በጥጋብ የሚታወቁት የጁንታው መሪ በትግራይ ክልል አብይ ለኢሳያስ አሳልፎ የሰጠውንና በቀጥታ ያስገባቸው የኤርትራ ሰራዊት ትግራይን እየወጋ ሲሆን አንዳንድ መሬትን መልሰን መንጠቅ ጀምረናል ሲሉም ተናግረዋል። ደፈር ብለውም በዚህ ውጊያ የተማረኩ የሻቢያ ሰራዊትም አላሉ። የፌዴራሉ መንግስትም ከውጭ የገባ ኃይል የለም እያሉ ሲዋሹ የነበሩትን ሁሉ አሁን የሻቢያ ምርኮኞችን እናሳያቸዋለን ብለው ሁሉም በጉጉት እየጠበቃቸው ነው። ይህ አጀንዳና ጦርነት የትግራይ ህዝብ ብቻ ሳይሆን የኢትዮጵያ ህዝብ አጀንዳ መሆን ነበረበት ሲሉ አንፈልጋትም ያሏትን ኢትዮጵያ ድረሽልኝ ያንቺም አጀንዳ ነው ብለዋል። ሁለቱም አምባገነን መሪዎች በአንድ ግንባር ሆነው እየተዋጉ መሆናቸውን በተጨባጭ ማስረጃ ለዓለም ማህበረሰብ እናጋልጣቸዋለን እያሉም ፎክረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም የትግራይ አካባቢዎችን መደብደባቸውን አምነዋል። መቀሌን በተደጋጋሚ ለመደብደብ ፍላጎት ቢኖራቸውም በቅርቡ አንድ የአየር ጀት ጥቃት ሊፈጽም በገባበት በኃይል ተመቶ መቃጠሉና ተመልሶ ቢመጣ እንደሚመታ በማወቃቸው ምክንያት ድብደባው መቀነሱንም ተናግረዋል። ይህ በእንዲህ እንዳለ የፌዴራል መንግስቱ የአየር ኃይል አዛዡ እየተመላለስን የፈለግነውን ቦታ ያለ ከልካይ አጥቅተናል ማለታቸው ይታወቃል። የሀገር መከላከያ ሰራዊትም በበኩሉ መትቻለሁ ካሉ መረጃ ይልቀቁ ማለታቸውም ይታወሳል። ከሁለቱ ወገን የሚሰሙ የተለያዩ ወሬዎች እውነታውን ቢያዘገዩትም ወደፊት የምናየው ይሆናል። አቶ ደብረጺዮን ገብረ ሚካኤል የአየር ድብደባው በውጊያ ቀጠናዎች ሳይሆን ሆን ተብሎ በሰላማዊ ህዝቦች ላይ እየተፈጸመ በመሆኑ ጉዳት እያደረሰ ይገኛል ብለው ለሰላማዊ ዜጎች ተቆርቋሪ መምሰላቸውንም ተያይዘውታል። ባለፈው በትግራይ ምዕራባዊ ዞን በነበረው ውጊያ ከኤርትራው መሪ ኢሳያስ በኩል ድጋፍ ለመስጠትና አቅጣጫ ለማስቀየር የከባድ መሳሪያ ድብደባ ፈጽሟል። ብለው ዛሬ ደግሞ የኢሳያስ መሪ በሽራሮ በኩል ከፍተኛ ተመሳሳይ የከባድ መሳሪያ ድብደባ እያካሄደ ይገኛል።
ደብረጺዮን ገብረ ሚካኤል አክለውም እዚህ ላይ በኤርትራ በኩል በባድመ ግንባር የመጡት የኤርትራ ሰራዊት ብቻ ሳይሆኑ የመከላከያ ሰራዊትም አብረው ነው ትግራይን እየገጠሙ እነዚህ ኃይሎች በጋራ ሆነው የሚፈጽሙትን ድብደባና ውጊያ የክህደት ክህደት መሆኑ መታወቅ አለበት ሲሉ ከሃዲው ጁንታ ህዝቡ ይወቅልኝ ብሏል። ለዘመናት ሲያሳድዱትና ሲያፈናቅሉት የነበረውን አማራውንም ዛሬ ያዘኑ ለመምሰል የአማራ መሬት አስመላሽ ልዩ ኃይልና ሚሊሻም የጥይት ማብረጃ ለማድረግ ከፊት ለፊት አሰልፏቸዋል ሲል ተናግሮ ውጊያው ገና ጅምር ነው ብለዋል። ራሳቸው ከበሮ መተው የጀመሩትን ጦርነት ከሁሉም የሀገሪቱ ክፍል ያሉ ሰራዊት በሙሉ በማዝመት ትግራይን ከበው የራሳቸውን ዜጋ ለመጨፍለቅና ለመቀጥቀጥ ትዕዛዝ ሰጥቶ አዝምቶብናልም ብለዋል። በመላ ሀገሪቱ ቁጣን ያስነሳው የከዱትን የሀገር መከላከያ የሰራዊቱ ተልኮ ግን ህዝብን ማዳንና መከላከል ሲገባው በአንድ አምባገነን መሪ ትዕዛዝ ህዝቡን የሚቀጠቅጥ ሰራዊት ሆኗል ብለው የካሃዲው ጁንታው ቡድን መሪ ሀገር በመጠበቅ ላይ ያለ በተኛበት በመከላከያው ያደረጉትን ሸፍጥና ክህደት ዘንግተው እንዲህ ማለታቸው ውርደት ነው ይላሉ በተለያዩ የሀገሪቱ ክፍል ያሉ የሀገራችን ዜጎች። ጁንታው በትግራይ የሚገኙት የፌደራል አገልግሎቶች ሙሉ በሙሉ እንዲቋረጡ መደረጉን ተናግረው ይሁን እንጂ በእኛ በኩል ህዝብን ለማገልገል ጥረት እያደረግን ነው ማለታቸው አጃይብም ያስበላል። አክለውም የትግራይ ህዝብ መብቱን ለማስከበር ዲሞክራሲያዊ ምርጫ በማድረጉ መቀጣትና መበደል የለበትም ብለን እየሰራን እንገኛለን ብለዋል። ይህንን ይበሉ እንጂ በተሸሸጉበት የትግራይ ህዝብ አሁንም ለመደበቅ የሚያደርጉት ሙከራ በደንብ ይታይባቸዋል። ከሃዲውና ህገወጡ ቡድን ይህ የለየለት አምባገነን መንግስት የሀገሪቱን ሀብት በቦምብ የሚያጋይ የራሱን ህዝብ በጨለማ እንዲኖር የፈረደ መሆኑን በተግባር እያየነው ነው ብለዋል። የትግራይን ትልቁን ግድብ አስመልክተውም የመንግስት የራሱን ግድብ በአየር አፍርሶ ወያኔ አፍርሶታል ብሎ ከመናገር የማይመለስ ጉደኛ መሪ መሆኑ መታወቅ አለበት ሲል ጉደኛው ተናግሯል። በዚህ ግድብ መፍረስ በአንድም በሌላም የሚጎዳው ህዝቡ በመሆኑ ማንሰሪ ማናፍራሽ እንደሆነ የጊዜ ጉዳይ እንጂ እውነታው አትቀርም። ለብዙ ዘመናት ታጋይ ነኝ ልምድ አለኝ ያለው ህወሓት መብራት ቢያጠፉብንም በጨለማ ውስጥ ሆነን ታግሰን ጠላትን ተፋልመን የምናሸንፍ መሆናችንን በቂ ተሞክሮ ስላለን ክንዳችንን አጠናክረን የመጣውን ወራሪ ኃይል እናንበረክከዋለን ሲሉም ተደምጠዋል። አቶ ደብረጺዮን ገብረ ሚካኤል በመጨረሻም የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ትግራይን ከባዕድ ወራሪ ኃይል ጋር እየወጋ ያለውን አምባገነን በመቃወም የራሳቸውን ሚና መጫወት ይጠበቅባቸዋል ሲሉ አናውቃትም ለታላቋ ትግራይ ሀገር ልንመሰረት ነው ሲል የነበረው ህገወጡ ስግብግቡ የጁንታ ቡድን እኛ ከሞት ሰርዶ አይብቀል ያለው ቡድን ዛሬ ደግሞ ድረሽልኝ፣ ደከምኩኝ፣ ወረሩኝ እያለ ኢትዮጵያን ሲማጸን መስማት ለየቅል መሆኑን ታዝበናል። ኢትዮጵያ ለዘላለም ትኑር። ጉህ ቀዳሚና ትክክለኛ መረጃ። አብሮነታችሁ ከኛ ጋር ስለሆነ እናመሰግናለን። በስራችን ላይ ላላችሁ አስተያየት ኮሜንት፣ ላይክ፣ ሰብስክራይብ በማድረግ አብሮነታችሁ አለን። በቀጣይ በሌላ ፕሮግራሞች እስክንገናኝ ደህና ቆዩልን።